በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት የቃል ኪዳን ልጆች፣ የኢትዮጵያ የዓለም ብርሃን ቤተሰቦች፣ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ እንደምን ሰነበታችሁ? እንዴት ናችሁ? በኃያሉ በልዑል እግዚአብሔር ስም ሰላም ናችሁ ወይ? አምላከ ዳዊት የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ፣ የፍጥረት ሁሉ ባለቤት የሰራዊት ጌታ አምላካችን ዛሬም ዘወትርም ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም ከምድር እስከ አርያም የተመሰገነ ይሁን። እናታችን ቅድስተ ቅዱሳን ንጽሕተ ንጹሐን እመቤታችን ቅድስት ድንግል ማርያም ስሟ የተመሰገነ የተከበረ ይሁን። የደረሰብኝንና ያየሁትን እንድመሰክር ስለፈቀደልኝ እግዚአብሔር ይመስገን። ሱባኤ ለመያዝ ወደ ባሻኒ አርሴማ ገዳም ሄድኩ። ከዚያም ለሰባት ቀን ከቆየው ከጨረስኩኝ በኋላ አርምሞ ለመግባት ስዘጋጅ አስተዳዳሪው ጋር ተገናኝተን ሰላምታ አባልን። በሰላምታ መሀል ነይ መስቀል ተሳለሚ አሉኝ። ከዛ መስቀል ቆየኛ አባ እንዴት ነው አልኳቸው። አልገባኝም። አንቺ የዘመኑ ነሽ እንዴ አሉኝ። ከዛ የዘመኑ ማለት አባ አልገባኝም ስላቸው፣ እነዚህ የዘመኑ ባንዲራ ለጥፎ ወረቀት አንጠልጥሉ የሚሉት አሉኝ። አይ ብርሃን አይደለም ስማችን፣ የኢትዮጵያ የዓለም ብርሃን ነውም ስማችን አልኳቸው። እና የነሱ ነስለኝ፣ አዎ እኔ የኢትዮጵያ የዓለም ብርሃን ቤተሰብ ነኝ አልኳቸው። በንዴት በጣም በንዴት በስሜታዊ በመሆን ከአሁን ሰዓት ጀምሮ ከዚህ ግቢ ውጭ አሉኝ። እየቀለዱ መስሎኝ ሰዓቱ የአርምሞ ሰዓት መግቢያ ስለነበረ ተነስቼ ገሌ ልታጠብ ወደ ወንዝ ሄድኩኝ። ስመለስ ሰዓት ደረሰ። አርምሞ ለመግባት አርምሞ መግቢያው ቤት አካባቢ ቆምኩኝ አገልጋዮቹ ጋራ። ከዛ አንደኛው አገልጋይ መጥቶ አንቺ ትፈለጊያለሽ አለኝ። አስጠራኝ። ስጠራም የምጠየቀው ጥያቄ ለነሱም የማይገባ የእምነቱ ባለቤት ሁኜ ኦርቶዶክስ ተዋህዶ እምነት አማኝ ሁኜ ለኢትዮጵያ የዓለም ብርሃን ቤተሰብ ስለሆንኩ ብቻ አባረሩኝ እና እኔም ተመልሼ ወደ አዳራሽ ገባሁኝ። ከዛም ሌሊት ተነስተው አትነሽም እንዴ አትሄጂም ብለው ቀስቅሰው አባረሩኝ። እሺ ብዬ ተነስቼ ሄድኩኝ። እኔም ሄጄ እንደገና ወደ አዲስ አበባ መጥቼ አጋኮ አርሴማ አርምሞ ገባሁኝ። አርምሞ ገብቼ አርብ ለቅዳሜ ማለትም 30 ለ1 አጥቢያ በህልሜ እዛ የተባረርኩበት ገዳም ያሉ ጸበልተኞች ሁሉ ተሰብስበው ይመስለኛል። እና መቅደስ አንቺ አባ ለምን እንዳባረሩሽ ታውቂያለሽ ይሉኛል። አረ እኔ አላቅም፣ የማውቀው ነገር የለኝም፣ ውጪ አሉኝ። ምንም ካፌ እኮ አልወጣም። እሺ ብዬ ነው የወጣሁት አልኳቸው። ለምንድን ነው አንቺ ጽዋ ይዘሽ የምትዞሪው? እሳት ይዘሽ እኮ ነው የምትዞሪው። አባን ያቃጠላቸው እኮ እሱ ነው ይሉኛል። ምንድን ነው የምታወሩት እናንተ? የምን ጽዋ ነው? እኔ ጽዋ አልያዝኩም፣ የያዝኩት ልብስና በሶ ነው እላቸዋለሁ። ልብስና በሶ ነው ትያለሽ እንዴ? ሻንጣ ውስጥ ያሽው ጽዋ አይደለ እንዴ? እሱን ጽዋ ደግሞ የሚጠጣው ንስሐ የገባ ሰው ብቻ ነው የሚጠጣው። እና ለምንድን ነው ይዞሽ የምትዞሩ ብሎ ይጮህብኛል። እኔ አልያዝኩም ኑና ፈትሹኝ ካላመናችሁ ስላቸው፣ እኛማ ወደ እሱ አንመጣም አንፈልግም፣ ያቃጥልና ከፈለሽ ራስሽ ክፈችና እዩኛን ካላመንሽ ብለው ይቆጣሉ። ከዛ ምኑ ነው እነዚህ ሰዎች አሁን ጽዋ የሚሉኝ? ጽዋ የለኝም አልኳቸው። አሰሙኝም እላቸዋል። የተክለ ሃይማኖትን ጽዋ ይዘሽ አለ እንደ የምትዞሪው? ለምንድን ነው ጽዋ ይዞሽ የምትዞሪ ብሎ አሁን ደጋግሞ ይጨቀጭቁኛል። ከዛ እኔ የምጠጣ የስላሴን ጽዋ ነው። እውነት ነው ጽዋ ጠጣለሁ፣ ግን የስላሴን ጽዋ ነው የምጠጣው። ጽዋ የሚያለው ደግሞ እቤት ነው። እንደውም አሁን የነሐሴ 7ን ጽዋ ስላሴን እኔ ነኝ የምሸኘው አልኳቸው። እኛን ካላመንሽ አሁን ከፍተሽ ይሉኛል። ከዛ ሻንጣዬን ከፍቼ ሳየው እውነትም በፊት የነበረው ቃል ኪዳኑና እንትኑ ባንዲራው ነበረ እና ቃል ኪዳኑ ጽዋ ሆኖ አገኘሁት። ከዛ ጽዋው ደግሞ ይሄ እኛ የምንይዘው ጽዋ አይደለም፣ ልብሱም ደግሞ እኛ የምናለብሰው ልብስ አይደለም። በጣም የሚያስፈራ በጣም የሚያስደነግጥ የሆነ በብርሃን ብቻ ጥልቅልቅ ያለ ጽዋ። ከዛም በጣም እደነግጥና ወይኔ አምላክ እስራኤል አባቴ ሆይ እንዴ ቃል ኪዳኑ የት ሄዶ ነው አሁን የጽዋ ያስቀመጠብኝ? ወይኔ አምላክ እስራኤል
ሚያባቲ ተክልይ ፍቃዱት ነው ቢሆን ድብቅ አድርገውና መልሺ እዛ ሻንጣ ውስጥ አስቀምጣው እና ከፊልለፍቲ የሆነ ዳገት ነበር እንዴት ብዬ ያንን ዳገት እኔ ያልሄደውም ግን ያንን ዳገት አውጥተው ይሁን ድልዳላ ቦታ ላይ ቁጭ አረጉኛል ማን እንደወሰደኝ ማላቀም እንዴት እንደርኩ ማላቀም ብቻ ግን ያየሁት እንዳገት አልፌ ነው የሄድኩት ከዛም በኋላ ያችን ጽዋዬን እጂ ይሄ ሄጂ የተስተካከለው መንገድ ላይ ስደርስ ከንቅልፌ ነቃሁኝ እና በጣም ደነቀጥኩ ድንግል ማርያም በለተቀነሽ በልደትሽ ቀን የማይገባኝን እኔ እንጃን ያላቅም ማለት ያላሰብኩትን ቢያባሩኝም ደግሞ እሺ ብዬ ነበር የወጣሁትና ድንግል ማርያም ይሄን አድርጋልኛለች ክብር ምስጋና ለእናቴ ለቅድስተ ቅዱሳን ለንጽሕተ ንጹሃን ለእመቤታችን ለቅድስት ድንግል ማርያም ይሁን እግዚአብሔር ምስኪን ከዚህ ላደረሰን እችንም እንዳይስለፈቀደልኝ ክብር ምስጋና ለጌታዬ ለመድኃኔዓለም ለኢየሱስ ክርስቶስ ይሁን ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለም አሜን ኢትዮጵያ የሥላሴ ክብራቸው መገለጫና መስገኛ ምድር ኢትዮጵያ ርስተ ድንግል ማርያም ኢትዮጵያ ያለም ብርሃን ኢትዮጵያ ያለም ገዢ